ሰው በላ ደርግ ከመጣ ጀምሮ እኛ እርስ በርስ ተበታትነን እስካሁን ይሄም የመጣም የከፋፈለን አንዱን ገመቹ አንዱን ታደሰ አንዱን ኃይሌ ይያለ ሱም ብር ለማዝ ይበታተነ ሊኖር ነበር። እኛ ደግሞ ያንን አንፈልግ ሞታችን ነው የምንፈልግ። ኢትዮጵያ አንድ ነች። ወይቶም የሚያስተዳድር ገመቹም የሚያስተዳድር ፋይዛም የሚያስተዳድር በሰላም እንዲያስተዳድር እና ባንድ ኢትዮጵያ ባንድ ኢትዮጵያ ባንድ ባንዲራ ሌላ ነገር አለ። እንኳን አይዮቻችን ፈረሶቻችን ገመሎቻችን እኛም ባንዲራ ካለ ኢትዮጵያ ሰንደቃለ አብሻ እርሶ ከየት ነው? ከናዝሬት ለዚህ ብዬ ነው ትላንት ማታ ተነስቼ መጣ። ከናዝሬት እኔ ደንበኛ ኦሮሞ የወለጋ ሰው ነኝ፣ ግን በአንድ ኢትዮጵያ ነው የማምነው። እርሶ ግን እንደሚባለው እርሶ የጭቁን ነኝ፣ የገበሬ ቤተሰብ ነኝ። አዎ። እና ጭቁኑ አሁን ለብቻዬ መሆን ነው የምፈልግ እየተባለ በውጭ ወራል እየተቀሰቀሰ እየተነገረው ነው ዳቦ